የሰው ልጅ ህይወቱን ለመቀየር ይለፋል ይጥራል። እህቷ ስራ ስሪ ብላ እስቲ እቤት ከመተቀመጪ ብላ ገንዘብ ሰጠቻት። እኔ ደግሞ ሱን ቅርጥፍ አርጌ ጨርሼባት አሁን ያስጨነቀዋት ነው መግደል ነው በቃ። ለምስኪታማ ይሆን ታዲያ የለፋበት ገንዘብ ሁሉ ሱን ህይወቱን የማይቀይርለት ከሆነ ከዚህ ጀርባ አንድ ሚስጥር አለ ማለት ነው። ይሄም የሰውን ኮከብ እየቀየረ የሚሰልፍ የደብተራ መንፈስ ነው። ማን ላከከኝ? ጎረቤቶቻ ማናቸው እነዛ? ቄስ መላኩና ልጁ መቅደስ ምን አርግ ብለው ላኩ? በቃ በሷ ኮከብ እኔ ስራዬን ሰራለሁ። የሰው መቀየርና ስኬት አይወድም። እንድታገባ አልፈልግም። እኔ በቃ እኔ ሰው እንድትሆን አልፈልግም። እስካው ምን ምን አረክሷ ላይ ቤቴው ለናቷ ሰርታ እኔ እሱን ደግሞ ይሁን ምንም ነገር ባዶ አርጋል ካርታው እጇሌ እንዳይገባል ተሳልቄ ይጨባጣ እንዴ እስያሰን የሰውን ልፋትና ድካም እሱ ሳይሰራና ሳይለፋ ወደ ራሱ ይሰልባል። ተሰራለች ምንም ነገር ከእጇሌ አይኖራት አይኖራት። ነገር ግን በዚህ የሚበልጥ አምላክ አለና እግዚአብሔር አምላክ የሚፈታ የሚያጽናና የሚያድን የሚያበለጽግ በረከት በበረከት የሚያደርግ ትልቁ እግዚአብሔር በዚህ አለ። ሰዓት አልቋል። ትይ አው ማነስ ምሽት ነይ ትግስት ትጂዬ እቺ ማነሽ አጠገብሻለሽ ነቴ ነጭ እሷስ እህትሽ ነች። በቀፊያት ኢየሱስ ክርስቶስ ጌታ ነው። ሁለት ሺህ 3 ላይ ነው የከፈትኩት አካውንት። በ15000 ብር ነው አካውንቴ የከፈትኩት። አሁን ግን 0 ምንም 100 ብር ምናም ቢሆን ነው ያለው። በቃ አካውንትሽም ባዶ ነው፣ ሱቁም ባዶ ነው፣ ሁሉም ባዶ። ስንት ብር አለሽ አሁን? 20 ብር 20 ሳንቲም 20 ብር ማለት ብቻ ነው ያለሽ? አይ ብቻ ነው። አሁን ያቺ ብርቱ ሴት ሀብቷ ሁሉ ወድሞ ቀርታለች። አባ ከደብተራ የሚበልጥ ጉልበት በዚህ አለ። በኢየሱስ ክርስቶስም ብልጽግናን ጠራው። አሜን። ይሄ አመት ሳይወጣ ሱቁ ይመለስ። አሜን። ኡፍ አለ። አቃጠለች። እዚህ እዛ መጣ። ላጠፋት እኮ ነው የምፈልገው እኔ። አንተ ልታጠፋት ትፈልጋለህ? እንዴት እንደምቀናባት እኮ እኔ ባቀው እንዴት እንደምቀናባት። ትቀናባታለህ? በጣም ነው የምቀናባት። በጣም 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 ነው የምታቃጥለኝ። ስትወጣ ስገባ ሳያት ሁሉ አራለው። ታራለህ? ኦኬ። እስካሁን ምን ምን አረክሷ ላይ? በቃ ምንም። ሰርታ ሰርታ ባዶ። በቃ ኦኬ። ተሰጥቶላታል። እሱን ላጠፋባት ነው የምፈልገው። ቤቴው ለናቷ ሰርታ እኔ እሱን ደግሞ ይኸው ምንም ነገር ባዶ አርጋለሁ። ካርታው እጇሌ እንዳይገባል ተሳልቄ ይዤባት ነው። እንዴ እስያሰኝ እንደዚህ አርጌ ይዤባት ነው። ከማን ነው ከኔ አፍ የሚያወጣው? ኦኬ። ከማን ነው የመጣችው? እቺ በሷ ኮከብ ከኛ እየሰራን ይኸው አሁን እኛ እየተሰቀለ ነው። እሷ ስራ ስጀምር ባዶ። እህቷ ስራ ስሪ ብላ እስቲ እቤት ከመተቀመጪ ብላ ገንዘብ ሰጠቻት። እኔ ደግሞ እሱን ቅርጥፍ አርጌ ጨርሼባት አሁን እያስጨነኳት ነው። መግደል ነው በቃ። መግደል ነው ስትሞት። ስለዚህ ካርታው እንዳያዝ ካርታ ይዛሃል። ካርታውን ይዣለሁ። ቤቱን ይሳንዳ እንዳይሰር ቤቱ ራሱ። እሷን ደግሞ መግደል ትፈልጋለች። እሷን ገላታለሁ። ግን ተልከ ነው የመጣኸው? አዎ። ማን ላከከኝ? ጎረቤቶቿ። ማናቸው እነዛ? ቄስ መላኩና ልጁ መቅደስ። ቄስ መላኩ እና ልጁ ምን አርግ ብለው ላኩ? በቃ
በሷ ኮኮብ እኔ ስራይን ሰራለው አረብ ሀገር ሰርታ ነበር የሷን አረብ ሀገር እኔ አስቀርጭ አሁን እኔ እየሰራው ነው እሷ ግን ያው ባዷን ቁጭ እንድታስብ ከህቶቿ ሁሉ በታ የቶናው ነው የሰሩት እዛው ጎረቤት እዛው ጎረቤት በቃ እንድታገባ አልፈልግም እኔ በቃ እኔ ሰው እንድትሆን አልፈልግም ምንሽ ነጭ ልጄ ነ አ ልጅ ያንቺ ልጅ አንቺ ምንሽ ነጭ ያንቺ የት ነጭ ከየት አገር መጣችሁ እዚ ትልዱም ተከባቢ ነው ነው ያላችሁት እዛ አዲስ አበባ ኦኬ 07 እዚ ትልዱ ማማ እያለቀሽ ነው አንቺ አይዞሽ አይዞሽ ምንድነው ሃይማኖታችሁ ጌታና ጌታና አንቺ አንቺም በጌታ ነሽ አዎ ማማም በጌታ ጌታ እና የሚያወራውን ሰማችሁ እንዴት እንዳወሳሰበው መንፈሱ ተሰራልች ምንም ነገር ከእጇ ላይ አይኖራትም አይኖራትም ኦኬ አሁን ሰዓት አልቋል Jesus name. አመሰግናለሁ. አሜን. ተነሽ. ተነሽ. ነፃነሽ. ተነሽ አይዞሽ አይዞሽ እቴ. ማነው ስምሽ? ነይ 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 ነይ. ማነው ስምሽ? ሀ? አይዞሽ. ማነው ስምሽ? ትግስት. ቲጂዬ. ኬት ሀገር መጣሽ ቲጂዬ? ከላ ከባቢ ነው ከላ ከባቢ እቺ ማነሽ አጠገብሻለሽ እቴ ነጭ እሷስ እቴ ነጭ እቴሽ ነጭ እቀፈያት ኢየሱስ ክርስቶስ ጌታ ነው አሜን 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 ጸና ልቤ ባንተ ጸና ለህን ይሻለው መንፈሱን ይሻለው ባይታይ ደመና ዘምር ዘምር አለኝ ልቤ ባንተ ልቤና ልቤ ባንተ ጸና ጨብጨባለሁ ከዚህ በላይ አሽሽ Thank you Jesus እግዚአብሔር መንፈስ ነው ማመኝ ነኝ እኝ ነኝ ጂሰስ ነው አሜን Thank you Jesus ኢየሱስ አመሰግናለሁ ሃሌሉያ ቲጂ ነይ እስቲ አንሳት እሷን እስቲ እንደገና አሜን ነፃነሽ አሜን አሜን እጅ ራስሽ ነፃነሽ ለኔ ራሴ ነው የመጣ ነው እኔ ሀረር ነው የምኖረው ግን እሷ ቤት ውስጥ ቻናል ስትከፍት አላቆሚን ከዛ በቃ ለራሴ ብዙ የሚያስጨንቀኝ ስላለበት ዳሪም ብዙ ነገር ውስጤ በቃ ከጌታ ጋር መሆን ስላልቻልኩ ጌታ ሆይ ሁሉ ነገርን አስተካክል በቃ ወይ ካንቺ ጋር ተጣብቄ ልኑር እያልኩ በስራዬም በሁሉ ነገር በልጄም ብዙ ነገር ያስጨንቀኝ ነበር ጠላት ግን አይችልም ብዬ መንገዱ ሁሉ ሲያስጨንቀኝ ጌታ ቀደም ብዬ ከእናቴ ጋር ከዚህ በኋላ ተአምራት በተአምራት አሜን እግዚአብሔር አምላክ ሰልፉን ወጥቶላችሁ ለዚህ ቤተሰብ ኢየሱስ ክርስቶስ ደርሷል ዲጂ ምንም ስትለኝ ጌታ ሆይ አንተ ዘርዝሪ እሷን እሷን አልኳት እሺ ምንም የለኝም ስትልሽ እየሰራች ነበር እሺ በቃ ሱቋንም እንዲሁ በቤቱ ምንም በሁሉ ነገር ግን ወንተን ይያላት ባዶ ይሆነ ምንም ትርፍ የለም እቲ ምንም ያስረከምሽበትም የለም አልኳት ባዶ ያረጋታ እንዴ 400 ብር ታጭ አይደሽ አልኳት ዲጂ ዜሮ በቃ ሱቁን ዘግቼው ቢከበው አካውንት ስከፍት አሪ 2003 ላይ ነው የከፈትኩት አካውንት ዳሽባሪ አው በ15000 ብር ነው አካውንቴ የከፈትኩት አሁን ግን 0 ምንም ባዶ ብር ምናም ቢሆን ነው ያለው በቃ አካውንትሽም ባዶ ነው አው ባዶ ሱቁም ባዶ ነው ሁሉም ባዶ በቃ ቆይ ቄስ መላኩ ደህና ናቸው ሰላም ነው አሉ እዛ ናቸው አው የት ነው የሚኖሩት ጎረቤት ነን ጎረቤት እንዲ ጎረቤት አው ዋው ቄስ መላኩ ጋር ችግር አለሽ አንቺ አኔ ምንም ችግር የለም ጥሩ ጎረቤት ናችሁ አዎ ጥሩ ጎረቤት ቄስ መላኩ ጋር ሄደሽ ታውቂያለሽ እንዴ
እኔ እናሱ ቤት ማለት በፊት ህብረት እናረግ ነበር በፊት ህብረት እናረግ ነበርኛ አማኞች ሳንሆን በፊት ማለት ከዛ አሁን አማኞች ተሆኑ ተዋጭ ስንሆን ተውን በቃ ቆይ ምን ያህል ይሆናል ከናንተ ቤት ርቀቱ ምን በቃ የኛ ድንበር ይሄ ነው መንገድ የመሃል መንገድ አለ የውስጥ መንገድ መሃል መንገድ አለ እና ቀጥሎ የነሱ ቤት ነው በቃ በእኛና በነሱ መሃል መንገድ ብቻ ነው ያለው የደብተራ መንፈስ አሜን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ወገቡ የተወጋ ይሁን ስራችሁን አፈረስኩኝ ሃሌሉያ ስሙኝ ሰው አይመስለው ሀብትህን ንብረትህን ሹው ያረጋሉ ሹው ባዶ ማ በትለ ደብተራ እቺ ልጅ ስራ በጣም ትሰራለች እንደምትሰራው ስራ ቢሆን ሚሊየነር መሆን አለበት በእውነት ነው በጣም ውስጣን ዲቆጫት ጣላት ሲወክሳት እኛ ደግሞ እግዚአብሔርን አመስግኚ መኖርሽ ራሱ በቂ ነው በ ኦኬ ነይ ዚጋ ቁሚ የታለ ያንቺ ቦርሳ ሂጂ ቶሎ በይ ርጥሽ ይዘሽ ነይ ተዘና ለበይ ባ ተዘና ከፈጪ ቦርሳሽን ስንት ብር አለሽ አሁን 20 ብር 20 ብር እና ሳንቲሞች ናቸው 20 ብር ነው አምጪ ይሄ ብቻ ነው ያለሽ ቀይ ይሄ ብቻ ነው ማን ነው ስምሽ ቲጂ የመጣሽው ከቱሊዲምቱር ምድር አዎ ቱሊዲምቱ አካባቢ 07 ቱሊዲምቱ ከአዲስ አበባ ነው የመጣሽው አሁን ያቺ ብርቱ ሴት ያቺ ትልቅ ነገር የነበራት ሴት ሀብቷ ሁሉ ወድሞ ባዶ ሆና ቀርታለች እና ስጠይቃት ደግሞ 20 ብር ኪሷ ውስጥ አለ አሁን ልብ በሉ ይሄ 20 ብር ነው አሜን በኢየሱስ ማኒ ኢዝ አ ስፒሪት አሜን ገንዘብ ራሱ መንፈስ ነው አሜን አሁን አንተ ወረቀት ነው የምታዩት ይጣራል አሜን ደግሞ ይመጣል አሜን አሜን አባ ከደብተራ የሚበልጥ ጉልበት በዚህ አለ አሜን በኢየሱስ ክርስቶስም ብልጽግና እንጠራው አሜን ይሄ አመት ሳይወጣ ሱቁ ይመለስ አሜን በኢየሱስም አሜን አሜን ሃሌሉያ ቲጂ አሜን ጠላቶችሽን የሚበቀል ጌታ ዛሬ ዘርሽን ሁሉ አግኝቷል አሜን ይሄንን ብር ለብቻ ያስቀምጭ እሺ አሜን አሜን እሺ አሁን ምንድን ነው ወሩ ግንቦት ግንቦት ሰኔ ሐምሌ ነሐሴ ስንት ወር ነው 4 ወር መስከረም ላይ ስትመጪ can i prophesy አሜን አሜን መስከረም ላይ ስትመጪ አምናለሁ ሱቁሽ ሁሉ ሞልቶ አሜን አሜን ሃሌሉያ አሜን thank you jesus ልቤ Hallelujah. ቲጂ አሁን ስሚኝ አንቺ ደሃ አይደለሽም አሜን አይደለም ማማ ደስ ብሎሻል ደስ ብሎኛል ደስ ብሎሻል ደስ ብሎኛል አሜን ጌታ ይባረክ ደስታ ያሳየን ብለክ ስመስገን ኢየሱስ ክርስቶስ ጌታ መስገን በጌታ በኢየሱስ ስሙኝ ተልቁ የእግዚአብሔር ጉልበት የጠላቶቻችሁን ኃይል እንደ እንጨት እየሰበረ እናንተን ማሳለፉ ነው አሜን እግዚአብሔር ኃያል ነው ብለን ኃይሉን ካላየን ጥያቄ አለ ዛሬ ግን ይሄንን በተሰብ ከነናቷ ከነህቷ የፈታ ጌታ አሜን በዚህ ሰዓት አኖይንቲንግ ቲቪ ቻናል የምታዩ በኢየሱስ ክርስቶስ ስም ትፈታላችሁ አሜን እግዚአብሔር አምላክን አመስግኑ ቲጂ አንቺን መስማት ምፈልገው መስከረም ላይ ነው እሺ 2014 እሺ
የመጀመሪያ ወር ላይ አንዱ ቀን ላይ ተመጫለሽ እንዴት እንደሆነ አጣቂም ሁሉ ነገር ይመለሳል አሜን አርቻለሁ አሜን ደስ ይላችሁ ይሁን አሜን ተባረኩ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ